ወደ ቤላ ጉዞ ለሶስት አስርት አመታት ከእስር በማይተናነስ ሁኔታ ቆይተው ካጥሩ ውጪ ያለውን ጻይ ለማየት ያልታደሉት ሁለት የቀድሞ ባለስልጣኖች አሁንም መጨረሻቸው አይታይም። የመንግስት ምክር ቤት ምክትል ፕሬዚዳንት ሌተና ኮሎኔል ብርሃኑ ባይህና ኤታ ማጆር ሹም ሌተና ጄኔራል አዲስ ተላ ከቤተሰቦቻቸው ጋር ይቀላቀላሉ ተብሎ ከተነገረ በኋላ ምህረቱ የዘር ማጥፋት ወንጀል ተከሳሾችን አይመለከትም ተብሎ ተመልሰን ማስጀመሪያው መስመር ላይ ቆመናል። አሁን ወሬው የለም። ሰዎቹ ከውጭው ዓለም ይልቅ በላይ የሚገኘው የጣልያን ኤምባሲን ቤታቸው አድርገዋል። በእውነቱ ከዚህ በኋላ ሌላም ነገር መልመድ አስቸጋሪ ነው። በአንድ ወቅት የጣልያን አምባሳደር የነበሩ ጁሴፒ ሚስትሬታ ላስታምፓ ለተባለ የሀገራቸው ጋዜጣ የሰዎቹ አይምሮ ራሱ ጤነኛ መሆኑ ይገርመኛል ብለዋል። ስለ ሰዎቹ የጤንነትና የአኗኗር ሁኔታ አልፎ አልፎ ከሚነገረው ውጪ ብዙም አይታወቅም። ባለፈው ጊዜ የቅርብ ተጠሪ ነኝ ያሉ ግለሰብ በጀርመን ድምፅ ቀርቦ እንዳስረዱት መታወቂያ ስለሌላቸው ውክልና ለመስጠትና ጠበቃ ለመቅጠርም አይችሉም። በግቢው ውስጥ የህክምና መሳሪያዎች ባለመኖራቸው በቂ ህክምና ማግኘት ዳገት ሆኖባቸዋል። ስለዚህ በደም ብዛት፣ ስኳር፣ የልብ ህመምና ግላውኮማ በሚባለው የአይን ህመም ይሰቃያሉ። በአመት 3 ጊዜ ብቻ ከአራት በማይበልጡ ሰዎች ከመጎብኘት ውጪ ከቤተሰቦቻቸው ጋር በስልክ መሆነ በአካል መገናኘት አይችሉም። የዚህ ታሪክ አቅራቢ በአንድ ወቅት በግቢው በሚገኘው የጣልያን ተራድኦ ድርጅት ለጉዳይ በሄደበት ወቅት የነበረውን ጥብቅ ፍተሻ ያስታውሳል። ስልክ በሩ ላይ ትቶ መሄድ ብቻ ሳይሆን ከባትሪው ማለያየትም ግዴታ ነበር። ከበሩ በቀጥታ መሄድ የሚቻለው ወደ ተጠሩበት ክፍል ብቻ ነው። ወለም ዘለም የለም። ስለ ጉዳዩ የዘገቡ አንዳንድ ዓለም አቀፍ መገናኛ ብዙሃን በጉዳዩ ላይ የመገረም አይነት እንጂ ብዙ አዲስ መረጃ ይዘው አልመጡም። አደገኛ ቦታዎች በመሄድ በመዘገብ የሚታወቀው ቫይስ ኒውስ፣ የእንግሊዙ ዘ ታይምስ እንዲሁም ቢቢሲ በጉዳዩ ላይ ዘገባ አቅርበዋል። የዛሬ 2 ዓመት ገደማ በኢትዮጵያ የጣልያን አምባሳደር የነበሩት ጁሴፒ ማስትሬታ እና የኤምባሲው አንደኛ ጸሐፊ ጁሊያኖ ፍራኝቶ ያዘጋጁት ኢኖቲ ኦስፔቲ ወይም የታወቁት እንግዶች የሚባለው መጽሐፍ ተከትለው አንዳንድ መረጃዎች ወጥተዋል። ለምሳሌም በመጀመሪያ ኤምባሲ ውስጥ የገቡት 8 ሲሆኑ ብዙም ሳይቆዩ ምክትል ኤታማዦር ሹሙ ስዩም መኮንን፣ ሚኒስትሮቹ ወሌ ቸኮልና ፋሲካ ሲደልል እንዲሁም የአስመራ ከንቲባ የነበሩት አፈወርቂ ብርሃኔ ግቢውን ለቀው መውጣታቸው ተጠቅሷል። አራቱ እዛው መቅረትን ወስነዋል። አቶ ኃይሉ ይመኑ ኤምባሲ በገቡበት ወቅት የሀገሪቱ ምክትል ጠቅላይ ሚኒስትር ነበሩ። አለቃቸው አቶ ተስፋዬ ዲንቃ ለድርድር ለንደን በመጓዛቸው ለቀናትም ቢሆን በውክልና ጠቅላይ ሚኒስትር ሆነዋል። በተረፈ ስለ አቶ ኃይሉ ብዙም አይታወቅም። ኤምባሲው ውስጥ ከገቡት ውስጥ የደርግ አባል ያልነበሩት እሳቸው ብቻ ነበሩ። የሥራ አመራር ሰው ናቸው። እንደ ማዕድንና ኢንዱስትሪ የመሳሰሉ መስሪያ ቤቶችን በሚኒስትርነት አገልግለዋል። የምክትል ጠቅላይ ሚኒስትር ሹመትም የዚህ ሁሉ አገልግሎት ውጤት ነው። በአንድ ወቅት ሻለቃ ዳዊት ወልደ ጊዮርጊስ ለመንግስቱ ኃይለ ማርያም በእጅ የጻፉት ነው ተብሎ በአንዳንድ ድረገጾች የወጣ ደብዳቤ በመንግስት አስተዳደር ደስተኛ እንዳልነበሩ፣ ሆኖም ስሜታቸውን ለመናገር ድፍረት እንዳጠራቸው ያሳያል። በደፈናው ራሳቸውን ገደሉ በሚባለው ጉዳይ ከነ ኮሎኔል ብርሃኑ በስተቀር በምስክርነት ሊቆጠር የሚችል የለም። ያንን እርምጃ ለመውሰድ የወሰኑት ምንስ የፈጸሙት ወንጀል ቢኖር ነው የሚል ጥያቄ መነሳቱ የማይቀር ነው። አቶ ኃይሉ በኤምባሲው ለሳምንትም የቆዩ አይመስልም። ሌተና ጄኔራል ተስፋዬ ገብረ ኪዳን ኮሎኔል መንግስቱ ሀገር ጥለው ወደ ዚምባብዌ ከሄዱበት ግንቦት 13 ቀን ጀምሮ የሀገሪቱ ጊዜያዊ ፕሬዚዳንትነት ወድቆባቸው ለአንድ ሳምንት ያህል መርተዋል። በሸገር ሬዲዮ የጨዋታ እንግዳ ሆነው ከቀረቡት ኢንጂነር ካሳ ገብሬ እንደሰማ ነው ጄኔራሉ መንግስቱ ሀገር ጥሎ ሊወጣ እንደተዘጋጀ ያውቁ ነበር። ተስፋዬ ገብረ ኪዳን ከ108 የደርግ አባላት አንዱ ነበሩ። ለረጅም ዓመታት የመከላከያ ሚኒስትር ሆነው አገልግለዋል። ወደ በኋላው ከሚታወቁባቸው የኤርትራ ክፍለ ሀገር ራስ ገዝ አስተዳዳሪ እንዲሁም በግንቦት 1981 ከተደረገው መፈንቅለ መንግስት ሙከራ በኋላ በተሰየመው ችሎት ዋና ዳኛ ነበሩ።
በህብረተሰቡ ዘንድ ለዘብ ባለ ባህሪ ይታወቃሉ። ጣሊያን ኤምባሲ ለመሄድ ከመወሰናቸው በፊት በአዲስ አበባ የአሜሪካን ኤምባሲ ጉዳይ ፈጻሚ ለነበረው ሮበርት ሁዴክ ጥገኝነት እንዲሰጣቸው ጥያቄ አቅርበው እንደነበር ፖል ሄንዝ የተባሉት የጸጥታ አማካሪና የፖለቲካ ተንታኝ ተናግረዋል። ነገር ግን ጉዳይ ፈጻሚው አዲስ ከመጣው መንግስት ጋር ያቃቀረኛል በሚል ጥያቄውን ውድቅ እንዳደረገባቸው እኚህ ሰው አስረድተዋል። ስለ ጄኔራሉ የኤምባሲ ኑሮ የሚታወቅ ነገር ቢኖር ጭንቅላታቸው ላይ ደም ረክቶ በተንቀሳቃሽ ወንበር ይዘዋወሩ እንደነበር ነው። በአሳዛኝ ሁኔታ ግን ጣሊያን ብሔራዊ በዓሏን ያከበረችበት ዕለት ለጄኔራሉ የመጨረሻ ቀን ሆኗል። ተስፋዬ ገብረ ኪዳን ግንቦት 25 ቀን 1996 ዓ.ም ከብርሃኑ ባይ ጋር በተፈጠረ ጸብ ምክንያት 13 ዓመት በኖሩበት የጣሊያን ኤምባሲ አርፈዋል። ኮሎኔሉ ስለ አደጋው ለጄኔራሉ ቤተሰቦች በጻፉትና በወቅቱ በሪፖርተር ጋዜጣ ላይ በወጣው ደብዳቤ እንደተመለከተው በሁለቱ መካከል የቆየ አለመግባባት እንደነበረ፣ ባልታሰበው ትንቅንቅ ምክንያት ተያይዘው መስታወትና ጠረጴዛ ላይ እንደወደቁ፣ ጄኔራሉ ግን የበለጠ ጉዳት ደርሶባቸው በግቢው ባሉ ሐኪሞች ክትትል ቢደረግላቸውም ሕይወታቸውን ማትረፍ እንዳልተቻለ ተናግረዋል። ጄኔራሉ የስድስት ልጆች አባት እንደሆኑም ከደብዳቤው መረዳት ይቻላል። ቀብራቸው አብዛኛው ውጭ ሀገር የሚኖሩ ቤተሰቦቻቸው በተገኙበት በቅዱስ ዮሴፍ ቤተክርስቲያን ተፈጽሟል። ሌተናል ጄኔራል አዲስ ተድላ። ኤምባሲው ውስጥ ከነበሩት ውስጥ ብዙም ስማቸው የማይነሳው አዲስ ተድላ ናቸው። ከደርግ አባላትም ቢሆን ይህን ያህል ጎልቶ የወጡ አልነበሩም። የአየር ኃይል ባልደረባ የነበሩት አዲስ በአብዛኛውን ያገለገሉት በማዕከላዊ ፕላን ውስጥ ነው። በግንቦት 1981 የተሞከረውን መፈንቅለ መንግሥት ተከትሎ ከመሪዎቹ አንዱ የነበሩት ሜጀር ጄኔራል መሪር ንጉሴ ራሳቸውን ሲያጠፉ አዲስ ተድላ በቦታው ላይ ተሾሙ። ክሪስቶፈር ክላፋም የተባሉት ተመራማሪ ሹመቱ ለቦታው በመመጠናቸው ሳይሆን ታማኝነታቸውን በማስላት የተሰጠ መሆኑን ስለ ኢትዮጵያ አብዮት በጻፉት መጽሐፍ ገልጸዋል። አሁን በሰባዎቹ ዕድሜ ላይ እንዳሉ የሚነገረው አዲስ የሕይወታቸውን ግማሽ ሊያክል ጥቂት ዓመታት የቀረው ጊዜ በአንድ ግቢ ከእስር ብዙም በማይተናነስ ሁኔታ ድምፃቸውን ሳያሰሙ ቆይተዋል። በአንድ ወቅት ውጭ አገር የሚገኙ ቤተሰቦቻቸው የአሜሪካ መንግሥት በጉዳዩ ጣልቃ ገብቶ ሰዎች እንዲያስፈታ ውትወታ ጀምረው ነበር። ምን ያህል ርቀው እንደተጓዙ ባይታወቅም ሌተና ኮሎኔል ብርሃኑ ባየ። አሁን በ80ዎቹ የእድሜ ክልል እንደሚገኙ የሚነገረው ሌተና ኮሎኔል ብርሃኑ ባየ ምሁር ከሚባሉት የደርግ አባሎች አንዱ ናቸው። የሐረር ጦር አካዳሚና የአዲስ አበባ ዩኒቨርሲቲ ሕግ ትምህርት ክፍል ምሩቅ ናቸው። በሐረር አካዳሚ ተመልሰው እንዳስተማሩም ይነገራል። የደርግ ውጭ ጉዳይ ኮሚቴን መርተዋል። የኢሰፓ ፖሊስ ቢሮ አባልና የሰራተኛ ማህበራዊ ጉዳይ ሚኒስትርም ነበሩ። በህዳር 1979 ኮሎኔል ጎሽ ወልዴ የደርግን አስተዳደር ጥለው አሜሪካ በቀሩበት ጊዜ በውጭ ጉዳይ ሚኒስትርነት ተሾመዋል። ከዛ ቀድሞም ቢሆን ከውጭ መንግስታት ጋር በሚደረጉ ምስጢራዊ ግንኙነቶች ደርግን በመወከል የሚሳተፉት እሳቸው ነበሩ። በዚህም የተነሳ በርካታ ሀገሮችን ጎብኝተዋል። በ1969 የሶማሊያ ወረራ ወቅት የኢትዮጵያ ጦር የሰለጠነውና የታጠቀው የአሜሪካን መሳሪያ ስለነበር ተጨማሪ ትጥቅና መለዋወጫ ለማግኘት በተደረጉ ጥረቶች ተሳትፈዋል። መጨረሻው ባይታወቅም በወቅቱ ቪየትናም ከአሜሪካ ጦር የማረከችውን በርካታ መሳሪያ ለመግዛት እንቅስቃሴ ጀምረው ነበር። በአጠቃላይ በደርግ ስርዓት ከፍተኛ ባለስልጣን ከሚባሉት አንዱ ነበሩ። ልጆቻቸው አንዳንዴ እየመጡ እንደሚጠይቋቸው ከደብዳቤያቸው ይዘት ግምት መውሰድ ይቻላል። ህጋዊ አቋም። እንደ ኮሎኔል መንግስቱ ሁሉ የሁለቱ ሰዎች ክስ በሌሉበት ታይቶ ሞት ተፈርዶባቸዋል። አሁን ያሉበት ሁኔታ ከእስር ቤት ብዙ የራቀ ባይሆንም በኢትዮጵያ መንግስት ቁጥጥር ስር ባለመሆናቸው 30 ዓመታት እንደ እስር አልተቆጠሩላቸውም። በዚህም ምክንያት የምህረቱ ተጠቃሚዎች አልሆኑም። ጣሊያንም ከማስጠለል ባለፈ የፖለቲካ ጥገኝነት አልሰጠቻቸውም። የጣሊያን መንግስት በተደጋጋሚ የሚገልጸው የሞት ቅጣት ተፈጻሚ ለሚሆኑባቸው ሀገሮች ሞት ሊያስፈርድ በሚችል ወንጀል የተጠረጠሩ ሰዎችን አሳልፌ አልሰጥም የሚል ነው።
በዚህ የተነሳ አንዳንድ ጊዜ ሁለቱ መንግስታት የቃላት ጦርነት ውስጥ ይገቡ ነበር። ያ ካለፈ ብዙ ጊዜ ሆነው ጩኸቴን ብትሰሙ ከቅጣት አላማዎች መካከል ተመሳሳይ ድርጊት በድጋሚ እንዳይፈጸም መቀጣጫ ማድረግ፣ ወንጀለኞችን ከእኩይ ተግባራቸው እንዲታቀቡ ማግለል፣ ተበዳዮች ፍትህ እንዲያገኙ ማድረግ ከዋና ዋናዎቹ ውስጥ የሚጠቀሱ ናቸው። በማንኛውም መመዘኛ ቢታይ ሌተና ኮሎኔል ብርሃኑ ባየህና ሌተና ጄኔራል አዲስ ተርላ እነዛ ደንቦች ተፈጽመውባቸዋል። አይን ላጠፋ አይን የሚለው የሐሙራቢ ህግም በታሪክ ትምህርት ክፍል ውስጥ እንጂ በዘመናዊ አመራር ውስጥ ስፍራ የሚሰጠው ጉዳይ አይደለም። ሰዎችን ለመፍታት በቂ አስተዳደራዊም ሆነ ግብረገባዊ ምክንያቶች አሉ። በዚህ አጋጣሚ የዚህ ጽሑፍ አቅራቢ ሰዎቹ አሁኑኑ በህይወት ከዛ ግቢ እንዲወጡ ለሀገሪቱ አመራሮች ጥሪውን ያቀርባል። አዛውንቶቹን ነፃ በማድረግ የዚህ አሳዛኝ ተውኔት ተሳታፊ የሆነውን ህብረተሰብም ከጸጸት ቢታደጉ ጽኑ ምኞቱ ነው።